داغتو لاي يزالو يامارا هزباوي نك ناكي بهولتشي أسراسدست أسراسدست داغتوش كيرمياس لقسا مسكرم ولتشي أسراسدست آمتا مهرت باو نساعت بامارا كللي تفتر هزباوي مبتنينت كسراتو كود تروج بموتاتو مكنيات اقزازو ياسجكواي جزياج او تطوب من قصحاك اسلاي كنيات يه اسجكواي جزياج كللو يفاوي بهون منقر مفنك لمنقست بمكاهيد بمكلاكايت ارماريوش يسللا ماكروش باليلوش يبوليش نيز التاكالات اندهم مدبتن ياستدادر قوت الترسر ياسجب بهونوال النزيه يمفنك لمنقستو بالبيتوش كللون يممرات بچاساي هون لاقزازو تقجيهو ونو يا كبابيون سوش بمململنا بمشوم ماكرون بتامان سوش ملسو بمدراجت با كبابيون واريوش يميك اربو استدار راويت ياكيوش بمويايت تقناوي ملاش مستات سراوشن بمسراتلاي تات امدوهل نزيح يا فنانا تقناوي رمجاوش يا مراهز بالبيت يهون بتن تقل ودوهالا يمقوتت يمازالنا ما دافناك ام ليفترون دميشلو يتامنال صحافيو ارمياس لكسة بزيح زلق يالمت اطفلاي يا مرا خزباوي تقل لمن داغتو لاي زالة لميلو وقتاويت اياك ام اللاش لمستات موكروال بادسو قولت شاسراس الدست آمت مهرت وست هونن اسراس الدست داغتو تشين باكبدتات شومت ان لا مزرزر ترات عادرقوال بمت عطفهم النزيح تغلو يتفلقو نطيت اندامتو يادرقو يكيساراك ابتوش مشاقر اندم ياسفلق ياسكن الزوال عدس كومباس ميديا نزهين يزبن تقل ودوهالا يغوتتو اسراس الدست داغتوش بميل بصحافيو يتزغاج جون متعطف بارات كفلوش بمكفافل بتكتاتاين دمياك ارب كودهو ياساوكال متعطفون تكتاتلاتشو استيايت اندساتو باتم يغابزال داغتو لاي يزالو يامارا هزب نك ناكي بولتشي أسراسدست داغتوش كيرمياس لقسة مسكرم ولتشي أسراسدست آمتا مهرت سلام تينا استدلن بملا عالم زوريا يمتقنيو ياديس كومباس ميديا بيتسابوش يلتا كراميك أنها سدست ولتشي أسراسدست آمتا مهرت يلتون وانوان نمرجوش زن الله شكر منال سلام تكتاتلون إياه مسجنن أبراجون دوتكو يونغا بزالة بمجمرا ومراجاتشن ياسچاكواي جيزي عواجين اسملكتو منغست ياسراجو سوست غازيتانيو چندلق غازيتانيو شمبتا مواغاج ماهبر سي بي جي تايقوال بامارا كلل بغجت سابيا اندستريوش تستواغلوال تبلوال بليلا زينا بمقالا يتاسرو يمكالاكي اسراوي تابالات باسكفي چگر موناچو تغلطة انديهم አምነስቲ ኢንተርናሽናል በኢትዮጵያ ሰብአዊ መብት ጉዳይ አሳስቦኛል ስለማለቱ በተጨማሪም አሜሪካንን ሲሰልል የነበረ ቻይናዊ በቁጥጥር ስር ስለመዋሉ በዝርዝር የምናሰማችሁናል እስከመጨረሻው አብራችሁን ቆዩ እነዚህንና ሌሎች ለእናንተ ለውድ አድማጭ ተመልካቾቻችን ቢደርሱ ያላችሁን መረጃዎች የምናደርሳችሁ ሲሆን መረጃው ለሁሉም እንዲደርስ ቻናሉን ሰብስክራይብ እንዲሁም ቪዲዮውን ላይክ ሼር እንዲያደርጉ በአክብሮት እንጠይቃለን መንግስት ያሰራቸውን 3 ጋዜጠኞች ባስቸኳይ እንዲለቅ የጋዜጠኞች መብት ተሟጋች CPJ አሳሰበ። ዓለም አቀፉ የጋዜጠኞች መብት ተሟጋች CPJ በኢትዮጵያ በናሴ መጨረሻና በመስከረም መጀመሪያ ያስቸኳይ ጊዜ አዋጅን ተከትሎ የፌደራሉ መንግስት በቁጥጥር ስር ያዋላቸውን ጋዜጠኞች ባስቸኳይ እንዲፈታ ጠይቋል። ድርጅቱ በፈረንጆቹ ናሴ 6 2023 የኛ ቲቪና ሚኒሊክ ቴሌቪዥን የተሰኙ ማህበራዊ መገናኛ ዜናዎች ተንታኝና የፕሮግራም አቅራቢ ቴዎድሮስ ዘርፉን ከጓደኛው ጋር በመዲናዋ በሚገኝ አንድ ካፌ ውስጥ ያለምንም ቅድመ ሁኔታ አስሮ ወስዷል ነው የተባለው። የብልጽግናው መንግስት በቁጥጥር ስር ያዋላቸው 3 ጋዜጠኞች በአዲስ አበባ በፌደራል ፖሊስ ወንጀል ምርመራ ቢሮ ቆይተው ቢሆንም በአሁኑ ወቅት ግን ከመዲናዋ ራቅ ወዳለው ቦታ መወሰዳቸው ተነግሯል። የጋዜጠኞች መብት ተሟጋች ከሳራ በታች ተወካይ የሆነችው ዶክሚሞ ጋዜጠኞች አዋሽ 40 በሚገኘው ማጎሪያ እንደሆኑ መረጃ ደርሶናል ያሉ ሲሆን ጋዜጠኞችን ያለምንም ወንጀል በፌደራል ካምፕ ማሰር የኢትዮጵያ መገናኛ ብዙሃን የገቡበትን ማጥ የሚያሳይ ነው ብለዋል። ዶክሚሞ አክለውም የመንግስት ባለስልጣናቱ ያሰሯቸውን ቴዎድሮስ ዘርፉ፣ የዋላሸት ዘሪሁንና ንጉሴ ብርሃኑ የሚባሉ ጋዜጠኞችን ባስቸኳይ እንዲፈታ አሳስበዋል።
አምነስቲ ኢንተርናሽናል በኢትዮጵያ ያለውን የሰብአዊ እርዳታ አስመልክቶ ቅሬታውን ገለጸ። የተመድ የሰብአዊ መብት ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፉ የሰብአዊ መብቶች ኮሚሽን የሙያተኞች ቡድን የሥራ ዘመን ሳይራዘም በመቅረቱ የምክር ቤቱ አባል አገራት ሰላባዎች ፍትህ ለማግኘት ያላቸውን አንደኛ ተስፋ እንዲጨልም አድርጓል ሲል የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ቅሬታውን ገልጿል። የምክር ቤቱ አባል አገራት በኢትዮጵያ በነበረው ጦርነት ወቅት የተፈጸሙ ጥሰቶችን የሚያጣራው ብቸኛ ገለልተኛ ተቋም የሥራ ጊዜው እንዲያከትም አድርጓል ሲል የሰብአዊ መብት ቡድን ዛሬ ባወጣው መግለጫ አስታውቋል። የባለሙያዎች ቡድን ሥራ እንዳይቀጥል የተደረገው በኢትዮጵያ ተጨማሪ ሰቆቃዎች የመፈጸም እድላቸው ሰፊ በሆነበት ሁኔታ በማለት ቡድኑ እያሳሰበ ባለበት ወቅት ነው ሲል አክሏል አምነስቲ። የባለሙያዎቹ ቡድን የሥራ ዘመን ሳያድሱ በረቡ እንዲያከትም በመወሰናቸው በኢትዮጵያ በመፈጸም ላይ ያለውን የሰብአዊ መብት ረገጣ እንዳላየ አልፈዋል ሲል አምነስቲ ወቅሷል። የሥራ ዘመኑ ሳይታደስ በመቅረቱ ቡድኑ ሥራውን እንዲያቆም ይገደዳልም ነው የተባለው። የባለሙያዎቹ ቡድን ባለፈው ማክሰኞ በሰጠው መግለጫ ወደፊት ግፍ የመፈጸም እድል በመኖሩ በኢትዮጵያ ተጨማሪ ገለልተኛ ምርመራ መደረጉ አስፈላጊ ነው ሲል አስጠንቅቋል። በትግራይ ክልል ከባድና እየቀጠለ ያለ ግፍ በመፈጸም ላይ እንደሆነ ባለፈው ወር ያስታወቀው የመንግስታቱ ድርጅት የሰብአዊ መብቶች ጥሰት የምርመራ ቡድን የኢትዮጵያ መንግስት ተጠያቂነት ለማስፈን ያለውን ቁርጠኝነት አስመልክቶ ጥያቄ አስነስቷል። የተፈጸሙ ጥሰቶችን መመርመር እንደተሳነው እንዲሁም የሽግግር ፍትህ ምክክር የሚል ጉድለት የሚታይበት ሂደት በመከናወን ላይ ይገኛል ሲል ቡድኑ ቅሬታውን ገልጾ ነበር። በኢትዮጵያ ያለው ሁኔታ እንደሚያሳስባቸውና ወደፊት ግፍ ሊፈጸም እንደሚችል አመላካች ነገሮች መኖራቸውን የቡድኑ አባላት አስታውቀዋል። በመቀለ ከተማ የታሰሩ የመከላከያ ሰራዊት አባላት ባስከፊ ችግር ላይ እንደሚገኙ ተገለጸ። በመቀለ ከተማ በእስር ላይ እንደሚገኙ የገለጹ የመከላከያ ሰራዊት አባላትና ቤተሰቦቻቸው በችግር ላይ ናቸው ተብሏል። የመከላከያ ሰራዊቱ አባል እንደሆኑ የተገለጹ አንድ አስተያየት ሰጪ ከሁለት ዓመት በላይ በእስር ላይ እንደቆየ ገልጾ በከፍተኛ የምግብና የሕክምና እጥረት እንደቆዩ ተናግሯል። እስካሁን ድረስ ያላንዳች ታስረው እንደሚገኙም ገልጿል። የታሳሪ ወታደሮች ቤተሰብ አባላትም የመከላከያ ሰራዊት አባላት በአሁኑ ወቅት ያለ በቂ ምግብ በአስቸጋሪ ሁኔታ ውስጥ በእስር እየተሰቃዩ እንዳሉ ገልጸው አፋጣኝ መፍትሄ እንደሚሹ አመልክተዋል። የቤተሰብ ወገን የሆኑ ወታደሮችም ሕይወታቸው በጦርነቱ እንዳለፈ በመንግስት መርዶ ከተነገራቸው በኋላ በሕይወት መኖራቸውን እንዳረጋገጡ ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በየዓመቱ በሚያወጣው የሀገራት የሰብአዊ መብቶች አያያዝ ሪፖርት ከሶስት ዓመታት በፊት በትግራይ ክልል ተጀምሮ ወደ አጎራባች ክልሎች አካባቢዎች በተዘዋወረው ጦርነት በሁሉም ተፋላሚ ኃይሎች የተለያዩ የጦር ወንጀሎችና የሰብአዊ መብቶች ጥሰት እንደተፈጸመ ከዚህ ቀደም የገለጸ ሲሆን ሌሎች ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅቶችም ተመሳሳይ ሪፖርቶችን ሲያወጡና ጉዳዩ በገለልተኛ መርማሪ ቡድን እንዲያጣራ ሲጠይቁ ቆይተዋል። ታሳሪዎቹን የመጎብኘትና በተቻለ መጠን ከቤተሰቦቻቸው ጋር በስልክ የማገናኘት ሥራ እያከናወነ እንደሆነ ያስታወቀው ዓለም አቀፉ የቀይ መስቀል ኮሚቴ በእስር ቤቶች ውስጥ ስላለው ሁኔታ ግን በአሁኑ ወቅት ማሳወቅ አልችልም ብሏል። በመቀለ የሚገኙ የጦር ምርኮኞች ያቀረቡትን ቅሬታ እንደማያውቀው የክልሉ ማረሚያ ቤቶች አስተዳደር ገልጿል። እንዲሁም በመቀለ የሚገኙ የመከላከያ ሰራዊቱ አባላት የምግብ እጥረትና የሕክምና አገልግሎት እንደማያገኙ ጠቅሰው ያቀረቡትን አቤቱታ እንደማያውቀው የትግራይ ክልል የማረሚያ ቤቶች አስተዳደር ኮሚሽን የታራሚዎች ጥበቃና ደህንነት አስተዳደር ዳይሬክቶሬት ተናግሯል። የዳይሬክቶሬት ዳይሬክተር የሆኑት ኮማንደር ዘስላሴ ስለ ጦር ምርኮኞቹ የሚወራው ወሬ ከእውነት የራቀ በማለት አጣጥለዋል። እንዲህ አይነት ቅሬታ ወደኛ ይሁን ወደ መቀለ ማረሚያ ቤት እስካሁን አልቀረበም ሲሉ አስተባብለዋል። ኮማንደር ዘስላሴ እንደገለጹት ከጦርነቱ በፊት በማረሚያ ቤቱ የሚገኙ ታራሚዎች ለአንድ ሰው በቀን 22 ብር በሆነ በጀት አገልግሎት ሲያገኙ እንደነበር አውስተዋል። ሆኖም ግን ጦርነቱ በሰላም ስምምነት ከተቋጨ በኋላ የክልሉ ጊዜያዊ አስተዳደር እስኪዋቀር ድረስ የታራሚዎቹ አገልግሎት እንዲቀጥል የተደረገው ከህዝብ በተዋጣ ገንዘብ እንደነበረና ለሁሉም ሰው የሚዳረስ እንዳልነበር ኮማንደር ዘስላሴ አስረድተዋል። ጊዜያዊ አስተዳደሩ በጀት ተፈቅዶለት ስራ ከጀመረ በኋላ ግን በማረሚያ ቤቱ ለአንድ ሰው በቀን 53 ብር ከ45 ሳንቲም ተፈቅዶ አገልግሎት እየተሰጣቸው እንደሚገኝ አስታውቀዋል። እንደ ዳይሬክተሩ ገለጻ ይህም በጀት በአገር ደረጃ ለአንድ ሰው ከሚመደበው 36 ብር አኳያ ሲታይ የተሻለ ነውም ብለዋል። አያይዘውም አገልግሎቱን ለምርኮኞቹ እያቀረብን ያለ ነው ሰብአዊ መብቶቻቸውን በአግባቡ ለመጠበቅ እንጂ በቂ አቅም ኖሮን አይደለም ያሉት ኮማንደር ዘስላሴ የተፈናቀለው ህዝብ በረሃብ እየሞተ ባለበት ወቅት በቂ አገልግሎት አናገኝም ማለት ትክክል አይደለም ሲሉ የመከላከያ ሰራዊት አባላቱን ቅሬታ ተቃውመዋል። የጦር ምርኮኞቹ ከቤተሰቦቻችን ጋር አንገናኝም ብለው ያቀረቡት ቅሬታ አስመልክቶም በሰጡት ምላሽ የመገናኛ መሰረተ ልማቱ በጦርነቱ ስለወደመ የስልክ መስመር ካለመኖር ጋር የተያያዘ እንደሆነ አስረድተዋል።
ከጦርነቱም በኋላ አዲስ መስመር ለመዘርጋትም ይሁን ለመጠገን የሚያስችል አቅምም የለም። ስለዚህ ይህን አገልግሎት ለወደፊት በምን መልኩ ማሻሻል ይቻላል የሚለውን ለማየት ከመሞከር በስተቀር አሁን ባለው ሁኔታ ምርኮኞቹንም ይሁን ሲቪል ታራሚዎችን ከቤተሰቦቻቸው ጋር ለማገናኘት የሚያስችል የስልክ አገልግሎት አላስጀመርንም ብለዋል። ይህም ሆኖ ምርኮኞቹን ከቅርብም ይሁን ከሩቅ ቦታ መጥቶ ለመጠየቅ የሚፈልግ ሰው ካለ ባለው አሰራር መሰረት ያለምንም ችግር ማገናኘት እንደሚቻልና የመጎብኘት መብታቸው የተጠበቀ እንደሆነ የዳይሬክተሩ ዳይሬክተር አረጋግጠዋል። በአማራ ክልል በግጭቱ ሳቢያ የብዙ ኢንዱስትሪዎች ስራ መስተጓጎሉን ተጠቆመ። በአማራ ክልል ካለፈው ዓመት ነሐሴ ወር ጀምሮ የተስፋፋውን ግጭትና አለመረጋጋት ተከትሎ በምዕራብና በምስራቅ ጎጃም እንዲሁም በደብረ ብርሃን የሚገኙ ከ1216 በላይ ኢንዱስትሪዎች ስራ እንዳቆሙ የአማራ ክልል መንግስት አስታወቀ። የክልሉ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ እንደገለጹት ኢንዱስትሪዎቹ ስራ ያቆሙት በመንገድ መዘጋት፣ በኢንተርኔትና በስልክ መቋረጥ ነው ብለዋል። የኢንዱስትሪዎቹ ከስራ ውጭ መሆን በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ትልቅ ተጽዕኖ እየፈጠረ እንደሆነ ኃላፊው አስረድተዋል። አያይዘውም ኃላፊው በግጭቱ በወደሙት በርካታ የልማት ፕሮጀክቶች ምክንያት ለስራ አጥነት የተዳረጉ በሺ የሚቆጠሩ ሰዎች ከፍተኛ ችግር ላይ እንደወደቁ አመልክተዋል። ለቻይና ሚስጥራዊ መረጃዎችን ለመስጠት ሞክሯል የተባለ የአሜሪካ የቀድሞ ወታደር በቁጥጥር ስር ዋለ። አንድ የአሜሪካ ጦር ሰራዊት የቀድሞ አባል ሚስጥራዊ መረጃዎችን ለቻይና የስለላ ድርጅት አሳልፎ ለመስጠት ሲሞክር በቁጥጥር ስር መዋሉን ተነገረ። የቀድሞው ወታደር ሊያዝ የቻለው በኢንተርኔት አማካኝነት ለቻይና የስለላ ድርጅት መረጃዎችን ሲያፈላልግ ተደርሶበት መሆኑን ተገልጿል። የ29 ዓመቱ የመቶ አለቃ ጆሴፍ ሽሚት በቁጥጥር ስር የዋለው ከሆንግ ኮንግ ተነስቶ አሜሪካ ሳን ፍራንሲስኮ አየር ማረፊያ ሲደርስ ነው ተብሏል። የዋሽንግተን ግዛት የፌዴራል መንግስቱ አቃቢ ህግ ቴሳ ጎርማን ወታደሩ ሚስጥር አሳልፎ በመስጠት አገሩ ላይ ክህደት ለመፈጸም ያደረገው ጥረት የሚያስደነግጥ ነው ሲሉ ተናግረዋል። ሚስጥራዊ መረጃዎችን ለቻይና አሳልፎ ለመስጠት ሞክሯል የተባለው ሽሚት በአሜሪካ ጦር ኃይል ውስጥ በመደበኛ ወታደርነት በአውሮፓውያኑ 2015 እስከ 2020 ድረስ ሲያገለግል እንደነበር ተገልጿል። ወታደሩ በአብዛኛው አገልግሎት ሲሰጥ የነበረው በአሜሪካ መንግስት ብርቱ ተብሎ የተለዩ የመከላከያ ሚስጥሮችን ሊያገኝ በሚችልበት በምዕራብ ዋሽንግተን ውስጥ በሚገኘው ሉዊስ ማኮርድ ወታደራዊ ሰፈር ውስጥ ነበር። የአሜሪካንን ብሔራዊ የደህንነት ሚስጥሮች ለቻይና አሳልፎ ለመስጠት ያደረገው ሙከራ የተዘረዘረበት የፍርድ ቤት ሰነድ እንደሚለው ጆሴፍ ሽሚት በርካታ ሰነዶችን አዘጋጅቷል። ብዙ መረጃዎችንም በጎግል ላይ ፍለጋ ማድረጉ ተጠቅሷልም ነው የተባለው። ግለሰቡ በጎግል ላይ መረጃ ለመፈለግ ባደረገው ጥረት ውስጥ እንዴት አሜሪካንን ከርቶ ወደ ቻይና መግባት እንደሚችልና ለቻይና የደህንነት መስሪያ ቤት እንዲሁም ቱርክ በሚገኘው የቻይና ቆንስል ውስጥ በመርማሪነት መስራት እንደሚችል ያለውን ፍላጎት ገልጿል። በዚህ ሚስጥራዊ ሰላይ ላይ አይምሬ ሀገራት ከሚባሉት አንዷ አሜሪካንን ሲሰልል የተያዘው ግለሰብ ምን አይነት ቅጣት ሊያገኝ እንደሚችል እስካሁን አልታወቀም። ክብራን ተመልካቾቻችን ስትከታተሉት የቆያችሁት የእናንተው አዲስ ኮምፓስ የመረጃ ቻናል ነው። ትኩስና ታማኒ መረጃዎች እንደደረሱን የምናቀርብ ይሆናል። ለቻናሉ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ።